ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚቀርብላችሁ በማህበራዊና በፖለቲካ እንዲሁም ሌሎች ይዘት ያላቸው ጠንካራ ወሬዎች የሚተላለፍበት ኤልቲቪ ሾው የተሰኘው ፕሮግራማችን ነው። መገኛው መቀሌ ነው። መቀሌን ታየዋት ሰላማዊ ከተማ ናት። በጣም ጥሩ ጸጥታ አለባት። ህዝቡ በጣም ጥሩ እንግዳ ተቀባይ ነው። እዚህ የመጣሁት ለቃለ መጠይቅ ነው። እንግዳ አለኝ። እንግዳዬ በኢህአዴግ ውስጥ ስራ አስፈጻሚ የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የቀድሞ አማካሪ የነበሩት ከፍተኛ የአመራር ቦታ ላይ የነበሩት እና አሁንም በህወሓት ውስጥ ከፍተኛ የአመራር ስልጣን ላይ ያሉት አቶ ጌታቸው ረዳ ናቸው። አብራችሁ ቆዩ። እንኳን ደህና መጡ አቶ ጌታቸው። እንኳን ደህና ቆዩ። በጣም አመሰግናለሁ እንግዳዬ ስለሆኑ። የኔ መቀሌ ድረስ ነው ያስመጡኝ። አልሰለማቀት የሚቀጥለው ዙር አዲስ አበባ ነው። አዲስ አበባ እንገናኛለን። እሺ፣ በቀጥታ ወደ ጥያቄዎቼ ነው የሚሄደው። የቀድሞ ጠቅላይ ሚኒስትር የአቶ ኃይለማርያም ደሳለኝ አማካሪ ነበሩ። በቅርቡ አቶ በረከት ስምኦን ህገ መንግስቱ ብቃት አያውቁም ብለው ጠቅላይ ሚኒስትሩን ተችተዋል ወይም አንጓጠዋቸዋል። እርስዎ ያምኑበታሉ? ይሄንን ጠቅላይ ሚኒስትሩ ህገ መንግስቱን አያውቁም? ጠቅላይ ሚኒስትሩ ህገ መንግስቱን አያውቁም ማለት አይቻልም። ያውቃሉ፣ ህገ መንግስቱን ያውቃሉ። አቶ በረከት ያሉት የሚመስለኝ ከገባኝ ማለት ነው ህገ መንግስቱ የሰጣቸውን ሙሉ ስልጣን ኤክሰርሳይዝ ማድረግ ላይ ችግር ነበረባቸው ለማለት ይመስለኛል። ለምሳሌ አላሰራ አሉኝ የሚሏቸው ሰዎችን አንዳንዶቹን በአንድ ወረቀት ማንሳት ይችሉ ነበር። ይህንን አለመስራታቸው ነው ህገ መንግስቱን አያውቁም፣ ህገ መንግስቱ የሰጣቸውን ስልጣን አያውቁም የሚል ነገር ነው ያነሱት። እኔ እስከሚገባኝ ድረስ የህገ መንግስት እውቀት ቅድም አንጓጠጠ ባልችው ደረጃ አቶ ኃይለማርያም አለባቸው ብያለም ነው። ግን ሙሉ አቅማቸውን መጠቀም ላይ ግን እኔም በሆን መሰክረ ነው። ፓርቲ አስተባብሮ የእንትን ጉዳይ አይደለም። መንግስታዊ ኃላፊነት ወጣ ህዝብን ኢንተረስት ማዕከል እስካረግሽ ድረስ አንዱ ፐርሲቭድ የሆነ ሀይል አለኝ ስላለ ከጠቅላይ ሚኒስትሩ አቅም ውጭ ሊሆን አይችልም ማንም ሰው። አሁን ኢን ሃይንድሳይት ሳየው አላሰራሉኝ የሚሏቸው ሰዎችን በአንድ ወረቀት ማባረር የሚችሉበት ስልጣን ነበራቸው። ፈሪ ነበሩ? በባህሪያቸው ፈሪ ነበሩ ብዬ አላስብም። ምናልባት ሃይማኖቱ ያሳደርባቸው ተጽዕኖ ሊሆን ይችላል። በጣም የተጋነነ ትህትና ይሁን ሪላክታንስ ሜዥር ለመውሰድ እሱ ነበረባቸው። ፖለቲከኛ ነበሩ ማለት ይቻላል? እንደዚህ ከነበሩ ፖለቲከኛ ያው ሃይማኖታዊ ቃና ያመዘነበት ፖለቲከኛ ነበሩ ማለት ይቻላል። ህወሓት ጫና አላደረግባቸውም አላስፈራራቸውም? እሳቸው እንደሚሉት በዛ ልክ ህወሓት እሳቸውን ለማስፈራራት የሚያስችል ቁመናም አልነበረውም። የግል የህወሓት ባለስልጣን ራሳችን ገምግመን ያላቸው እሳቸውን ስራ በነፃነት እንዲሰሩ ከማድረግ አንጻር ችግር ነበረባቸው ብለን የገመገምናቸው የህወሓት አመራሮች ነበሩ። ህወሓት እንደ ድርጅት ከመጀመሪያው ቀን ጀምሮ ጠቅላይ ሚኒስትር ኃይለማርያም ስራቸውን በብቃት እንዲወጡ ለማገዝ ነው በርካታ ጥረት ያደረገው። ያ ማለት ግን ግለሰብ አባላቶች የእሳቸውን ወደ ስልጣን መምጣትም የማይፈልጉ ነበሩ። አት ሴም ታይም ደግሞ ስልጣን ከመጡም በኋላ በአንድም ቤላ መልኩ ያደናቅፏቸው የሚፈልጉ ሰዎች ነበሩ። በአብዛኛው የህወሓት አመራር ዘንድ ግን ጠቅላይ ሚኒስትር ኃይለማርያም እንዲሳካላቸው ፍሮም ዘ ጌት ጎ ጥረት ነበር የሚደረገው። መጨረሻም ህወሓት ባደረገው ግምገማ እነኚህ እንቅፋቶች ነቅሰን ካላወጣም በስተቀር ኢህአዴግን እንደ ኢህአዴግ ሀገርንም እንደ ሀገር የመምራት እንቅስቃሴው አደጋ ላይ ወድቃል ብሎ ራሱን የገመገመው። አሁን ነው የምሰማቸው ጠቅላይ ሚኒስትር ኃይለማርያም እንደዚህ ነበረ የሚል አንዳንዱ። ለምሳሌ ባለፈው የሰማሁት ትንሽ ግር ያለኝ አዚፍ በዴይ ቱ ዴይ ጉዳዮችም ጭምር ትእዛዝ ይወስዱ እንደነበረ አይነት የሚያስመስል ነገር ነው። ለምሳሌ ትልልቅ የሚባሉ ባለስልጣኖች ያስቸግራሉ የሚሏቸው ባለስልጣኖች በግሌ በነበረኝ ቅርበት ለምን እርምጃ ትወስድባቸውም እያልኩ ኢንሲስት ያደርግ ነበረ። እርምጃ ካልወሰድሽ ኤክስፕሌን ላደርገው አልችልም። ኦፊሻል ባለን ግንኙነት ምክንያታቸውን ማብራራት አልችልም። ፍርሃት ልትውጭ ያለች ግን እኔ እስከሚገባኝ ድረስ ሽጉጥ ይዞ መጥቶ ያስፈራራ ሰው አልነበረም። ግን በእሳቸው በኩል ሪላክታንሱ ነበረ እንደዚህ አይነት እርምጃዎችን ለመውሰድ ያለመፈልግ ነበረ።
ስልጣናቸውን አልተጠቀሙበት ምናልባት ጠቅላይ ሚኒስትር መለስ ዜናዊ እንዳረፉ እሳቸው ናቸው ወደ ወንበሩ የመጡት። ምናልባት እሳቸው ወደ ወንበራቸው ባይመጡ ኖሮ አሁን ያለው ነገር እያንዳንዱ ነገር አይፈጠርም፣ እሳቸውም ወንበራቸውን ጥለው አይሄዱም ነበር የሚል ቁጭት ተሰምቶት ያውቃል? ምናልባት ባይመጡ በዛ ቦታ እሳቸውን ባይተኩ ኖሮ ነው ቁጭት የሚሰማኝ። ጠቅላይ ሚኒስትር ኃይለማርያም በሚፈለገው ደረጃ ኃላፊነታቸውን ለመወጣት የሚያስችል የተሟላ እንቅስቃሴ አለማድረጋቸው ነው እንጂ ለዛ ወንበር ገሌ ቢመጣ ገሌ ባይመጣ የሚል እንደዚህ አይነት ኋላ ቀር አመለካከት እኔም የለኝም፣ ተገቢም አይመስለኝም። እኔ እስከሚገባኝ ድረስ በዛን ወቅት ጠቅላይ ሚኒስትር ኃይለማርያም ወደ ቦታው መምጣታቸው ጥሩ አጋጣሚ ነበረ። አጋጣሚ መጠቀም ላይ ግን ስትራክቸራል ችግሮች ናቸው ወደዛ ያደረሱን። የህዝብን ጥያቄ መስማት፣ የህዝብን ጥያቄ ሰምቶ አድረስ ማድረግ ምንም ያቀት ነገር አለውና ነው የተለየ ብቃት የሚጠይቀው። እሱን ማድረግ አልመቻላችን ነው። ኮሌክቲቭሊም እንደ ኢህአዴግ ማመራር እሳቸውም እንደ ኢህአዴግ ሊቀመንበር ፌል ያደረጉበት እንጂ የእሳቸው ሼር ፐርሶናሊቲ ብቻውን ለችግሩ መከሰት ምክንያት ሆኗል ብዬ አላምንም። ግን ችግሩ ቶሎ እንዳይፈታ በማድረግ በኩል ግን ፐርሶናሊቲያቸው አስተዋጽኦ አድርጓል የሚል እምነት አለኝ። በሚዲያዎች ላይ በተለያየ ሚዲያዎች ላይ በፓርላማዎች ላይ ቀርበው የተናገሯቸው ንግግሮች እንደ አማካሪ ሲሰሙ ተጣልተው ያውቃሉ? ተቆጥተዋቸው ያውቃሉ? አነጋጋሪ ንግግሮቻቸው። እኔ ልቆጣቸው አልችልም። ጠቅላይ ሚኒስትሩ ያው ፐርሶናሊቲ ይህም በተቻለ መጠን ኃላፊነትና አክብሬ ሊሚቴን እናወቄ ነው መንቀሳቀስ ሞክረው። ግን ካንዲድ ሆነን እንነጋገራለን። ይህን ባትል ኖሮ አልቲሜትሊ ግን የራሳቸው ውሳኔ ነው የሚሆነው። ግን እንዳልኩሽ እንደ ዜጋም ትንሽ እንትን የሚሉኝ እንደ ሊደርሽፕ ውስጥም ከገባው በኋላ የሚታዩኝ ነገሮች ግን ገልጽላቸው ነበር። በዚህ መልኩ አድረስ ባይደረግ ቃላት አፋቸው ላይ ለማስቀመጥ ብዙ ባልነፍርም ግን ሞክራለሁ አቅም የፈቀደው መጠን። ይህን ባትል ይህን ብትል የሚል እንወያያለን። እኔም ጋር ትንሽ ቅርብ ፐርሰናል በሆነ ደረጃም እንቀራረብ ነው። ካንዲድሊ ነው የምንነጋገረው እና አልቲሜትሊ ግን የጠቅላይ ሚኒስትሩ የራሳቸው ዲሲሽን ነው። ጠርጥሮ ያውቃሉ በቃኝ ብለው ሊወጡ እንደሚችሉ በሽንፈት ሊጠናቀቅ እንደሚችል አይቻቃሉ? ከዛ በፊት ወጣለሁ ያሉበት አጋጣሚ በአካል በአይኔ አይቻሉ። ሪዛይን አደርጋለሁ ብለው ማለት ነው። እንዴት ተቀመጡ? መልሰው እንዴት ተቀመጡ? ያው ትንሽ ተወያየንበት። ተለመኑ? ኦኬ። እኔ በግል ያየሁትን ነው እንግዲህ። ወጣለሁ ብለው በጣም ኢሞሽናል ሆነው ተወሰነ። አይ ቲንክ አሁን አስገራሚ የሆነው ኤግዛክት ምክንያቱ የተቀጠራቀመ ሊሆን ይችላል። ከዛ በዛ ወቅት አንድ የውይይት መድረክ ላይ ይመስለኛል አንድ የአመራር የስራ አስፈጻሚ ተቆጥቶ ተናገሯቸው መሰለኝ። ከዛ ቢሮ ስገባ እሳቸው ጥሩ ሁኔታ ላይ አልነበሩም እና ፍራስትሬት እንዳደረጉ አውቅ ነበረ። ኢንፋክት እኔ ዲፌንድ ለማድረግ ሞክሬያለሁ በሌሎች ጣልቃ እንዲገቡ እንደዚህ አይነት ጠቅላይ ሚኒስትሩ ስራውን እንዳይሰራ ሊያደርግ የሚችሉ ምልክቶች ማስቆም አለብን። ግን እኔ እንተሳስበው እንደ መሪ ከእሳቸው አቅም ውጭ አልነበረም። የቴምፐራመንት ኢሹ ካልሆነ በስተቀር ምንድን ነው ያው የባህሪ ጉዳይ ካልሆነ በስተቀር ጸንቶ የሆነ ነገር የማለት ጉዳይ ካልሆነ በስተቀር ከእሳቸው ቁጥጥር ውጭ የሚወጣ ነገር አልነበረም። ምክንያቱም ግን ያን ነገር አይቼባቸዋል። እሱ ኩዊት የማድረግ አዝማሚያ አይነበረም። ስለዚህ ከእሳቸው ባህሪ አንጻር ውስብስብ የሆነውን የአፍሪካ ቀንድ ፖለቲካ ለመምራት ምንም ብቃት የላቸው ማለት እንችላለን? ኖ የብቃት ኢሹ አይደለም። ቅድም ላልኩሽ የቴምፐራመንት ኢሹ ነው። እንዲሁም ጠቅላይ ሚኒስትር ኃይለማርያም ኢንፎርሜሽን ሶክ አፕ ማድረግ በደንብ ኢንፎርሜሽን ይይዛሉ። ጥሩ ተማሪ ናቸው የሚል እምነት አለ። ማለት አዲስ ሲቹዌሽን ጋር ለመላመድ እንትኑ ነበራቸው። እኔ አሁን እንግዲህ ወደኋላ ተመልሼ ሳየው ዲሳይሲቭ አለመሆናቸው የፈጠረው ነገር ነው። ለምሳሌ እሳቸው አንድ አቋም ላይ ከደረሱ በኋላ ሌላ ሰው መጥቶ በተመሳሳይ ጉዳይ ላይ ጠንከር ያለ ውይይት ሲያደርግ መጀመሪያ ላይ የነበራቸውን ፖዚሽን ሲቀይሩ ያለው ሶ እነዚህ ነገሮች ሊደርሺፕ አመራር መጨረሻ ላይ ኢንተግሪቲ ኢሹ ነው። ኢቭን የተሳሳቱ ውሳኔዎችሽን እስከ መጨረሻው ማስቀጠል፣ ግን ደግሞ መነሻዎችሽ ህዝብን ማገልገል የህዝብን ኢንተረስት ማዕከል ማድረግ መሆናቸውን ማረጋገጥ ይጠበቅብሻል። ስለዚህ አቋም በተያያዘበት ጉዳይ ላይ ለምሳሌ እኔ የግሌን ነገር ነው ነግርሽ፣ ተወያይተን ይሄ ነው የሚያዋጣው ይሄ ያስኬዳል ብለን የተስማሙበት ኢሹ የሆነ ሰዓት ላይ ሌላ አማካሪ ሲገባ ተቀይሮ አገኘዋለሁ። ስልጣን ስለሌለኝ
ለምን አረክ ለምን ተደረጋል ተደረገም ለላ አልችልም ግን ያንኖች ታርጋለሽ ሶ እንደ ውስብስብ የፖለቲካው ነው የተባለበት ሪጅን ውስጥ እንደዚህ አይነት ማለት ኮንስታንቶቹን አውቀን ቫሪብሎቹን አውቀን መቼ ነው አቋም መቀየር ያለበት የሚለው ነገር ደም ጥንቃቄ በተሞላበት መንገድ ነው መወሰድ የሚኖርበት የነበረው ከዛ አንፃር እኔ አሁንም ያው የሳቸውን ብቃት የመገምገም ፍላጎት ኖሮኝ ሳይሆን የሚጎሏቸው ነገሮች ግን ነበሩ ለዛ ነው ውሳኔ ሪዞሉት ሆኖ ውሳኔው ሆኖ በዚህ ጉዳይ ላይ የህዝብን ጥቅም ነው አሳልፌ መስጠት የሌለብኝ እንጂ የአኮሞዴት የምታደርጋቸው የፓርቲ ውስጥ ለውስጥ ኢንተረስት ኢሹዎች አሉ የፐርሰናሊቲ ኢሹዎች አሉ አንዱ ከሌላው ጋር አብሮ መስራት ያለ መፈለግ ስለዚህ በሁለት ስትወጠሪ ያን ያንቺ እንትን ሆነሽ መውጣት አሸናፊ ሆነሽ መውጣት መቻለሽ አርቢትሮ አንቺ መሆንሽን አሳይት መቻለሽ አንበዞች ፕሮጀክቶች አሁን ፌል አሩ ምትሰማያቸው እንደ ሜቴክሰር ብዙ የተጓተቱ ፕሮጀክቶች ሰፊ ድል ነበራቸው ጠቅላይ ሚኒስትር ኃይለ ማርያም ለማስተካከል እኔ ኢን ሃይንድ ሳይት ፐርሰናሊቲ የሰዎች ሹመት ላይ ያሉ ሰዎችን ሳይቀር ስትገምጪው የትግራይ ተወላጆች የነበሩ የሥራ ኃላፊዎች ወዝተ ሳይቀር እርምጃ ለምናስ ወስድባቸው በኢንሲስት አረግ ነበር ስልጣን ግን እኔ አይደለም ደብዳቤ ነው ጻፍም ይችላል ፌል ያረጉ ፕሮጀክቶች ይሄን ብለን ዝርዝር ያነሳል ይስማሙና ጠቅላይ ሚኒስትሩ ኋላ የሆነ መድረክ ሲፈጠር ጭራሽ ዳይሜትራሊ ኦፖዚት የሆነ አድናቆት ይዘው ይመጣሉ የዳሴ ግድብ ለነሳልስ ይችላል እሺ የዳሴ ግድብ ጉብኝት ማድረግ አለበት ጉብኝት ማድረግ አለበት ፌል ያረግ ነው የሃይድሮ ሜካኒካል ስራው አደጋ ላይ የሚወድቅበት እድል አለ እነ ጉብኝት እንድናደርግ ተስማማ ሌሎችም ጋር ያው ሌሎችም የሥራ ኃላፊዎች እኔ ሰጀስ ማድረግ ብቻ ነው ማካሪ ነው ጁኒየር ማካሪ ነው አላ እዛ ውስጥ አማራሩ ለምሳሌ ሜቴክ ሊደርሺፕ እዛ ውስጥ ያሉበትን ድክመቶች እኔ በሚገባኝ ልክ ተንትኝ ከነሱም ጋር ምንነጋገርበት ነው ምንኝነኝ ባጭር ጊዜ ውስጥ ካላስተካከልን በስተቀር ትልቅ ችግር ውስጥ እንገባለን እኔ 5 አመት በፊት 4 አመት በፊት ነው ያቀርኩሽ ያለሽ ሁለተኛ አመት ነው ይመስለኛል እንትን ሲከበር ሄደን በጣም ደነገጥኩት ቲዮና ፕሬዘንት ከተደረገ በኋላ ዳያሜትራል ኦፖዚት የሆነ ፍጹም ከመጀመሪያው አሰስመንት ተቃራኒ የሆነ አቋም ይዞ መጣ ቢዘው መጥቶ ጠቅላይ ሚኒስትሩ ማለት ነው አሁን እዚህ ከ 7 አመት በኋላ 6 አመት በኋላ ከዛ ፕሮጀክት ፌሊየር ጋር በተያያዘ አስማይለ ማርያም ተጠያቂ አይደለም ቢሉ በጣም ኖር ነው የሚሆነው ክሊር የሆነ የሊደርሺፕ ፌሊየር ያኔ ነበር አሁን ማለት የፓርቲ ግምገማ ስላልሆነ ዝርዝር ማውራት ላይ ያስፈልግ ይችላል ያን እንደሆነ በደንብ የሚያውቁ አሁንም ቢሆን በሐላፊነት ላይ ያሉ ከፍተኛ ሐላፊነት ላይ ያሉ ሰዎች አሉ ሶ ማሳበብ አይቻልም የሚችሉትን ለመስራት ጥረት ያደርጉ እንደነበር አቃለሁ ግን ደግሞ ፈይል የሚያርጉባቸው ኤሪያዎች ነበሩ በራሳቸው ተነሳሽነት ነው እነዚህን ሐሳቦች የሚቀየሩት ብለው ያምናሉ እንደነገሩኝ ከሆነ ይመካከራሉ ወይም ይማከራሉ ከዛ በኋላ በመንግስቱ ወይም በሚገኙበት ቦታ ላይ ሌላ ሐሳብ ያመጣሉ ነው ያሉኝ አንድ ላይ ስንጀምቀው አይደለ ለከን ማለት እኔ እንግዲህ ሁሉም ስብሰባዎች ማለት ቴክኒካሊ ሁሉም ስብሰባዎች ላይ መገኘት ይችላል አንድ አንዶች ብቻ ናቸው ለገባ ማን ይችላልባቸው ስብሰባዎች ለምሳሌ የጸጥታ ምክር ቤት ስብሰባ አባል ሳልሆን በፊት የጸጥታ ምክር ቤት ስብሰባ ልገባ አልችልም ስልክ እሱ ሳቾ ከመሰጡኝ ነው መረዳት የምችለው ሌሎች ግን ብዙ የተለየ እንትን የማይፈልጉ ክሊራንስ የማይፈልጉ የሴኩሪቲ ክሊራንስ የማይፈልጉ ስብሰባዎች ላይ በጋራ እንገኛለን መዘጋጀት ያለበት ነገር ካለ ሳቸው በሚፈልጉት ልክ ያላገዝኳቸው ቢሆንም ለማገዝ ጥረት አደርጋለሁ። ውሳኔዎች ምልሽ ሁለት ሰዎች ከመጡ ሁለት ኢኳሊ ኢንፍሉዌንሻል ነን የሚሉ ሰዎች ሁለቱም እኩል ስልጣን አለን የሚሉ በዚህ ጉዳይ ላይ እኩል ሐሳብ አለን የሚሉ ሰዎች ሲመጡ የሐላፊው ስራ የሁለቱን አመዛዝ ነው የሚያዋጣው የህዝብ ኢንተረስትን ግምት ውስጥ አስገብቶ የትኛውንም ይሰራው የትኛውንም አይሰራው ብሎ መወሰን ነው። አንደኛው ከ10 ደቂቃዎች መጥቶ አሳምኖ ሁለተኛው ከ20 ደቂቃ በኋላ ተመልሶ ይሄንን የሚያስቀየር ከሆነ ያ ፓተርን መሆን ይጀምራል ሱዛ ላይ ነው እንግዲህ ማላቃቸው ጉዳዮች ኤክስፕሌን ላደርግ አልችልም ያኛው ምን አይነት ጠመንጃ ይዞ ቢመጣ ነው ሐሳብ ያስቀየረው ቢል አልችልም ሁለቱን ሐሳብ አመዛዝ ነው ግን ዋናው የኢትዮጵያን ኢንትረስት ግምት ውስጥ ያስገባ ነገር እንዴት ተሰራል ነው የሚለው ጉዳይ ላይ አሁን በተለይ ወደኋላ ተመልሼ ሳመዛዝ ነው ብዙ ድክመቶች ነበሩ አቶ ኃይለማርያም ደሳለኝ ጊዜ
አገሪቱ ከፍተኛ አለመረጋጋት እንደነበረ ይታወቃል። በተለያዩ ቦታዎች ላይ አለመረጋጋቶች ነበሩ፣ ሰዎችም ሞተዋል፣ ቀውሶች ተፈጥረዋል። ለዚህ አቶ ኃይለማርያም ተጠያቂ መሆን አለባቸው ብለው ያምናሉ? ለተገደሉ ሰዎች ሁላችንም ተጠያቂዎች መሆን ይቻላል። እዛ ስርዓት ውስጥ ያለ መሪ ስለነበሩ እሳቸው መሪ ስለነበሩ ኢንፋክት ጠቅላይ ሚኒስትሩ ኦፕሬሽኖች ጠቅላይ ሚኒስትሩ ሳያውቋቸው አይደረጉም። ድንገትን ሳላውቀን የተደረገው የሚል ነገር ሊመጣ አይችልም። ጠቅላይ ሚኒስትሩ ብዙዎቹን ጉዳዮች ኢን ዲቴል ነው የሚያውቋቸው፣ በዝርዝር ነው የሚያውቋቸው። አሁን ጥያቄው ተጠያቂነት የሚባለው እንኳን ጠቅላይ ሚኒስትሩ እኔ በሊደርሺፕ ውስጥ በመካከለኛ እርከን ኋላ ደግሞ በኢትዮጵያ ከፍተኛ እርከንም ከመጣሁ በኋላ ለተጠፉ ጥፋቶች በሙሉ ኮሌክቲቭሊ ተጠያቂዎች መሆን ይቻላል። ኢንዲቪጁዋል ግን ደመሪ ግን እሳቸው ሳያውቁት የተሰራ አንድም ነገር የለም ቀላሉ ልፈታቸው ይችሉ የነበሩ ጉዳዮች አድገው መጨረሻ ሀገር ሊያጠፉ በሚችሉበት ደረጃ እስኪደርሱ ድረስ ማቆየት ራሱ ኃላፊነት የግድ የሚያስጠይቅ ጉዳይ ነው የሚል እምነት አለኝ። እንግዲህ በአዲስ አበባ ዙሪያ በኦሮሞ አካባቢ ላይ ግንጪ አምቦን ጨምሮ በማስተር ፕላን ጉዳይ ከጥቂት ዓመታት በፊት ሰልፎች ተደርገው ነበር እና እርሶ በዛ ጊዜ ላይ አንድ ጋኔን ጠሪ ጋኔን ሲጠራ መጥራቱን እንጂ መቆጣጠር አይችልም፣ ጋኔኑ ይመጣል። ነገር ግን ጋኔኑን ከጠራው በኋላ መቆጣጠር አይችልም፣ ሰልፉም ያው እንደዛው ተመሳሳይ ነው ብለው ተናግረው ነበር። ሰልፉ እንደዛ ነው ያላልኩት፣ መጥራት እንጂ መቆጣጠር አይችልም ማለት ቤት። አሁን ያን የእንግሊዝኛ አገላለጽ ወደ አማርኛ ሰርጉም የተፈጠረ ህዘት ነው ያልኩት። ኢንፋክት ቃል በቃል ያልኩት በዛን ሰዓት እንደዚህ ግንጪ ላይ በግልጽ ግንቦ ማነው ህዳር 29 ይመስለኛል የብሔር ብሔረሰቦች ቀን ነበር። ከኦሮሚያ ኮሙኒኬሽን ያን ሀላፊ ከነበሩት ጋር ስንነጋገር ይህንን አስቀድመን ካላመንን በስተቀር ሌጅትመት ጥያቄ የሚያቀርቡ ወጣቶች በሞቱ ቁጥር ኤክስፕሌን አዌይ ለማድረግ በሚያደርገው ጥረት ችግሩ እናባብሰዋለን የሚል አቋም ነበር። ጠቅላይ ሚኒስትሩ መግለጫ እንዲሰጡ አይ ክልሎች መጀመሪያ ይስጡና አቶ ሙክታር መስለኝ እንደምንም አቶ ሙክታር እንዲሰጡ አደረግን። ከሰጡ በኋላ ፌዴራል ኮሙኒኬሽንስ ሚኒስትር እንዳልሽው ነው። እኔ ቀውስ ላይ ነው የገባሁት፣ ኃይለኛ ቀውስ በተጀመረበት ሰዓት ላይ ገባሁ። የደርቅ ኢሹ ነበረ፣ የኦሮሚያ ፊንፊኔ ዙሪያ የነበሩ ግጭቶች ነበሩ። ሰው መግለጫ ስሰጥ ምንድን ነው ያልኩት? ዛሬም ቢሆን ትልልቅ ሁከቶች ነበሩ፣ መኪና ለማስቆም ሰው ለመግደል የተደረጉ ጥረቱ ያስቆመው ሌጂትሜት ጥያቄ ብኖሮት እንደዚህ አይነት መንገድ ማድረግ የለብንም ያለው የአካባቢው ህዝብ ነው። ስለ ሆሎንኮሚ ነበር ማወራው። ይሄ ካልኩ በኋላ እነኚህ ጸረ ሰላም ኃይሎች የሚል ጥያቄ ስለበዛ አይ እነሱማ ኦልሬዲ ቫዮለንስ ጠርተዋል፣ የጠሩት ሁከት ማስቆም የሚችለው የተደራጀ ህዝብና መንግስት ነው ያልኩት። አንፎርቹኔትሊ የተጠቀምኩበት ኤክስፕሬሽን እንግዲህ አንድ ደብተራ የሚጠራውን ጋኔን መጥራት እንጂ ጋኔኑን መቆጣጠር አይችልም። ስለዚህ ያ ከሆነ በኋላ ያን ቫዮለንስ ማስቆም የሚችለው የተደራጀ ህዝብና መንግስት ነው የሚል ግን ኢሚዲየትሊ ዘላች ዶንቱ ያቺ ኤክስፕሬሽን ላይ ራሱ አይ ቲንክ ለመቆራረጥ ባደረጉት ጥረት እዛ ውስጥ ሪስፔክትፉል ነበርኩ። ለተሰላፊዎቹ ሌጂትሜት ጥያቄ ነው የሚያቀርቡት ያለ የፌዴራል መንግስት ባለስልጣን ማን ነበር? የክልሎቹም ሌላ ነገር ነበር የሚሆኑት። ሌጂትሜት ጥያቄ ያላቸው እሱን መስማት ነው የሚጠበቅብን። ኢቭን እነሱ እዛ ውስጥ ሁከት እየተፈጠረም ጭምር ኢስካሌ ወደ እንትን እንዳይሄድ አንድ ቦታ ላይ መኪና አስቆሙ ሊያቃጥሉ ሲሉ ያስቆሟቸው አመፁ ውስጥ የሚሳተፉት ግን ደግሞ አመፁ በዛ ደረጃ ቫዮለንት መሆን የለበትም የሚሉት። ይሄን ካወራሁ በኋላ ነው ይሄን ኤክስፕሬሽን አንፎርቹኔትሊ ግን ያ ኤክስፕሬሽን ሆነ መጨረሻ የኔን ካሪየርም ዲፋይን ያደረገው ማለት ነው እንጂ ከአስተሳሰብም አንጻር ሰልፈኞቹንም አላልኩም። ለሰልፈኞቹም ኢንፋክት መልሰሽ መስማት ትችያለሽ፣ ሪስፔክትፉል በሆነ መልኩ ነው ትክክለኛ ጥያቄ እያቀረቡም ጭምር መስማት ስላልቻለ ነው የሚል ነበረ። ግን እንዳልኩ አንፎርቹኔት ቃል አጠቃቀም ነበረ። ከዛ በኋላ በሄድኩበት አጋጣሚ በሙሉ በዛ መልኩ ነው ይወሰድ የነበረው። የፌዴራል መንግስት ትልቅ ባለስልጣን ነበሩ፣ ኑሮትም በአዲስ አበባ ነበረ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመቀሌ ገብተዋል፣ እዚሁ ከትመዋል ተብለዋል። አባረውት ነው ወይስ ሸሽተው ነው እዚህ የመጡት? ኖ እኔ እኮ ወደ መቀሌ የመጣሁት ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ሳይሆን በፊት ነው። እኔ ከህወሓት አዲስ ለውጥ ሲያደርግ የፖለቲሮ አባል ሲሆን የስራ አስፈጻሚ አባል ሲሆን አዲስ ምደባ ተደረገ። ከፌዴራል ክልል ፖለቲካ ጽህፈት ቤት የፓርቲ ፖለቲካ ጽህፈት ቤት ውስጥ እንድገባ ስለተደረገ ነው። ይሄ የሆነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው ከአምስት ወር በፊት ነው። ስለዚህ ሸሽቼም ተባረሬም አይደለም
የፓርቲ ስራ እንድሰራ ከመንግስት ስራ ወጥቼ የፓርቲ ስራ እንድሰራ ስለተመደብኩ ነው። ከመቼ በኃይለ ማርያም ደሳለኝ ጊዜ ማለት ነው? ስለዚህ አማካሪነቱን ትተውት ነበር ከአምስት ወር ወዲህ በእሳቸው ከመለቀቃቸው በፊት? የፖለቲካ የስራ አስፈጻሚ ኮሚቴ አባል ከሆንኩ ጀምሮ ተነስቼ መቀሌ ተመድቤ ነበር። መኖሪያዎት ግን በአዲስ አበባ ነበረ? የሚኖሩትም አዲስ አበባ ነበረ ተብለዋል። አሁን ሙሉ ለሙሉ ጠቅልለው የገቡት ከዶክተር አብይ አህመድ መምጣት በኋላ ነው ሙሉ በሙሉ እዚህ ያሉት ተብለዋል? ስህተት ነው። ዶክተር አብይን ለመሸሽም ለመፍራትም የሚያበቃ ምክንያት የለም። ዶክተር አብይ በጣም ወዳጅ ናቸው። እንደውም ጥሩ ስራ እንድሰራ ይፈልጋሉ። እሳቸውን ፐርሰናል ደህንነት እንዲጠበቅ በተደጋጋሚ ማለት እንደ መሪም እንደ ወዳጅም ይሄ ብታደርግ የሚሉ ሰው ናቸው። ስለዚህ የቤቴን ትቼ አይደለም የወጣሁት፣ ስራ ተመድቤ ነው መቀሌ እንጂ ከአዲስ አበባ መቀሌ ሽሽት የሚባል ሊኖር አይችልም። ጥሮታ ያስወጧቸው ሰዎች ያው መኖሪያ ስለሌላቸው ወደዚህ ቢመጡ የሚገርም ነገር አይደለም። እኔ ግን እንዳልኩሽ ታህሳስ ላይ ነው እኔ ወደ እንትን የተመደብኩት፣ የፓርቲ ጽህፈት ቤት የተመደብኩት። ስለዚህ መቀሌም አዲስ አበባም ለእርሶ የስጋት ከተማ አይደለም? ምንም የሚያስፈራው ነገር የለም? ስጋት የለም? ምንም አያስፈራኝም። ያው እንዳለ በየጊዜው ከመጣው አዲስ አበባ እነዚህ አራት ፓርቲዎች የኢህአዴግ አራት ስብስቦች ሁለቱ ስማቸውን ቀይረዋል። ህወሓት እስካሁን ድረስ አልቀየረም። የመገንጠል ሀሳብ አሁንም አለው ወይ? ለምንድን ያልቀየረው የሚል ጥያቄ ይነሳል። ምን ይመልሳሉ? ህወሓት የመገንጠል ሀሳብ የለውም፣ ስሙንም የመቀየር ሀሳብ የለውም። ስም የሚቀየረው የፕሮግራምሽን የሚያንጸባርቅ እስከሆነ ድረስ ብቻ ነው አይደለም? ፕሮግራማችንን እስከፈጸምን ድረስ አንድ የሚያደርገን እኮ ፕሮግራም ነው። ህወሓትን፣ አዴፓን፣ ኦዴፓን፣ ደኢህዴንን አንድ አድርጎ የሚያስቀጥላቸው ፕሮግራም የሚቆምለት ፕሮግራም ነው። ስም አይመስለኝም አንድ አድርጎ የሚያስቀጥላቸው። ስለዚህ ስም መቀየር አስፈላጊ ከሆነ ድርጅቶቹ መፍረስ ካለባቸው እና አንድ ድርጅት መሆን ካለባቸው፣ ኢንፋክት አሁን የደረስንበት ስምምነት እንደዛ ነው። ጥናት ይደረግና አንድ ወጥ የሆነ ሀገራዊ ድርጅት መፍጠር የሚያስችል ሁኔታ እንስራ። ካሁን በፊት በጥናት ላይ የተንጠለጠለ ነበረ። አሁን ዶክተር አብይ ሊቀመንበር ሆኖ ከተመረጠ በኋላ ደግሞ ይሄኛውን በደንብ አጠናክረን በአጭር ጊዜ ውስጥ ወደ ሀገራዊ ፓርቲ ማንመጣበት ምክንያት የለም። ፓርቲን ፓርቲ የሚያደርገው ፕሮግራም ነው፣ አሰላለፍ ነው እንጂ ስም አይደለም። ህወሓት ለምሳሌ ስሙ ሂስቶሪካሊ እኔን የሚገልጸኝ ነው ብሎ ስላመነ ሂስቶሪካሊ እኔን ይገልጸኛል እንጂ የመገንጠል ጥያቄ ኦፒዲኦ ኦዴፓ ስለተባለ የመገንጠል ምክንያቶች ካሉ ለመገንጠል የሚያበቁ ምክንያቶች እስካሉ ድረስ ስምሽ የኢትዮጵያ ህዝቦች ወዘተም ቢሆን የማትገለጠበት ምክንያት የለም። ለማንኛውም ግን ህወሓት ፕሮግራም ላይ ተመስርቶ ነው ከሌሎች ወንድሙ እህት ነው ምስል የሚባሉት ድርጅቶች ጋር በአንድ ግንባር ውስጥ ያለው። ያ ግንባር የሚቀጥለው ያ ፕሮግራም ሬሌቫንት ሆኖ እስከቀጥለ ድረስ ብቻ ነው። ባለፈው ጉባኤም ያየነው ሊቀመንበሩም በተደጋጋሚ አጽንኦት የሰጡበት ይሄ ፕሮግራም ለበርካታ ዓመታት የሚያሰራን ፖሊሲዎቻችን ግን በየጊዜው እየፈተሽን ፕሮግራሙን ለማስፈጸም የሚያስችል የህዝብን ጥቅም ለማረጋገጥ የሚያስችሉ ማስተካከያዎችን እያደረግን እንቀጥላለን እንጂ ፕሮግራሙ አሁንም የጋራ ፕሮግራማችን ሆኖ ይቀጥላል ነው። ስም አይደለም ድርጅቶችን አንድ ወይም ሁለት የሚያደርጋቸው ፕሮግራማቸው ነው። ፕሮግራሙ አሁንም ቢሆን የኢህአዴግ ፕሮግራም አልተቀየረም። ወደ ጋራ ሀገራዊ ፓርቲ መምጣት የሚቻልበት እድል ግን ዝግ አይደለም ብቻ ሳይሆን ፓርቲዎቹ አክቲቭ ልንስራበት ብሎ የተስማሙበት። ጠቅላይ ሚኒስትር አብይ አህመድ አንድ ነገር ተናግረው ነበር። በግል ይህን ንግግር ባልናገረው ደግሞ ይመርጥ ነበር፣ ነገር ግን የእሳቸው አማርኛ ነው። የቀንጅቦች የሚል ንግግር ነው። የቀንጅቦች ካላቸው ሰዎች ውስጥ ልሆን እችላለሁ ብለው ይሰጋሉ እርስዎ በግሎት? ብዙ ሰዎች የቀንጅቦች በመቀሌ ላይ አሉ ብለው ስለሚያምኑ የቀንጅቦች መቀሌ ሊኖሩ ይችላሉ፣ አዋሳ ሊኖሩ ይችላሉ፣ አዳማ ሊኖሩ ይችላሉ፣ ጅማ ሊኖሩ ይችላሉ፣ ባህር ዳር፣ ጎንደር፣ ሁሉም ቦታ ሊኖሩ ይችላሉ። የቀንጅቦች የሚለው አገላለጽ ከገባሽ ዶክተር አብይ የተጠቀመበትም ራሱ ኮንቴክስቱ እንግዲህ ስብሰባ ላይ በደንብ ኤክስፕሌን ያደረግልን ማለት ነው። በዛን ሰዓት ጉጂና ጌዲዮ ጋር ግጭት ነበረ እና ህዝብ የሚያባሉ የህዝብን ጥቅም የማያስቀድሙ ህዝብን ግን የሚያባሉ የቀንጅቦች የሚል መግለጫ ነው። ያንን ማንኛውም ሰው እንደ ብጤቱ እንደፈለገው እንደመሰለው ተነተነው። ኢንፋክት አንድ የሰኔ 16 ሰልፍ ላይ ድንገት ነው ቲቪ ላይ ሳይ የቀንጅቦች የሚል እንትን ላይ የኔም ፎቶ ድንገት አለ እና እንዴ ከምን እዚህ ተደመርኩ ብዬ እኔ ራሴ ለራሴ ሰርፕራይዝ ሊሆንኩት። የቀንጅቦች የሚለው ኤክስፕሬሽን እኔ እንደማይመለከተኝ አሳመር ያውቃለሁ። ምክንያቱም ለራሴ ጥቅም ስል ህዝብ አላባለም። እሱን ነው ዶክተር አብይ የተናገረው።
ለህዝብ ለግል ጥቅማቸው ሲሉ ህዝብን የሚያባሉ ሰዎች ነው። ስርቆት ውስጥ ሰማርቻ አላቅም። አቅሜ በፈቀደው መጠን መንግስትን ህዝብን ማገልገል ሞክሬያለሁ። የሞከርኩ ነው ቀጥልበታል ነው ሰው የቀን ጅብ የሚለው አገላለጽ እኔ እንደማይገልጸኝ አሳምራቃለሁ። ስጋት የሚለብኝ ማለት ነው። ህዋት ተደምሯል ወይስ አልተደምረም? እርሶስ በግሎት ህዋት ተደምሯል ወይስ? የሀገራዊ ለውጡ ጠንካራ አካል ነው። እኔ የሀገራዊ ለውጡ ጠንካራ አካል ነኝ። ተደምሯል መደመር ማለት እሱ ከሆነ ተደምሬያለሁ። ዶክተር አብይ በዚህ ሀገር ሊያመጣቸው የሚፈልጋቸው ለውጦች፣ ኢህአዴግ በዚህ ሀገር እንዲያመጣቸው ቃል የገባላቸው ለውጦች ለማሳካት ሙሉ ኮሚትመንት ያለው ፓርቲ ነው። ሙሉ ኮሚትመንት አለኝ። ስለዚህ መደመር እሱ ማለት ከሆነ ተደምሬያለሁ ማለት ነው።